ከብሔርተኝነት መጽሐፍ ጋር ተመልሰናል በመጀመሪያው ክፍል ስለ ብሔርተኝነት ፅንሰ ሀሳብ የተለያዩ ሀሳቦችን አንስተን ተነጋግረናል ዛሬም ሁለተኛው ክፍል በብሔርተኝነት መጽሐፍ ላይ ያተኮረው ውይይታችን ቀጣዩን ክፍል እንጀምራለን ከእኔ ጋር እንደተለመደው ባለፈው ክፍል አብረውኝ የነበሩት የዚህ የብሔርተኝነት መጽሐፍ ጸሐፊ ዶክተር ብርሃኑ ሌንጅሶ አብረውኛሉ ዶክተር ብርሃኑ ለሁለተኛ ጊዜ እንኳ እንደናመጡ በመጽሐፈ ላይ የኢትዮጵያውያን የጋራ ጥያቄ በዘመናት ውስጥ የመሬት ጥያቄ የብሄር ጥያቄ ና የዲሞክራሲ ጥያቄ ን ብሎ አስቀምጠዋል ለኢትዮጵያውያን ከነዚህ ከሶስቱ ጥያቄዎች የትኞቹ እስካሁን ተመልሰዋል የመሬት ጥያቄ ያው በአዋጅ ተመልሷል በወቅቱ በወቅቱ ከነበረው አስከፊ ሁኔታ መሬት የመንግስት ሲሆንና ለአርሶ አደሩ ሲከፋፈል በጣም ብዙ የተወደሰ ነው እስከ ዛሬም ድረስ ባይ በጥሩ ሁኔታ የሚነሳ ነው በዛው ልክ ደግሞ ለመሬት ፖሊስ ተደረገለት እንጂ ፖሊሲ ያልተደረገለትን ብሎ የሚተቹ ማለ መጽሐፎ ላይ እንደዚ ብሎ የደርግን የመሬት ላራሸዋች በቹኮላ የተሰራ የተማሪዎች እንቅስቃሴ ገፍቶ ያመጣው ራፍ ፖሊሲ እንጂ ሙር ከዚህ የተሻለ ሊብራል አድርጎ አርሶ አደሩን ተጠቃሚ ሊያደረግ የሚችል የመሬት ፖሊሲ መቅረጽ ይቻል ነበር ብሎ የሚሉ አሉ በወቅቱ እዛ ውስጥ የነበሩት አሁን ለምሳሌ እንደ አቶ ዘገየ አስፋው በወቅቱ የነበረ አሁንም ያለ ይላሉ አሁንም ይላሉ በቂ አልነበረም በደንብ አልተሰራም ከዛ በኋላ ደግሞ ማሻሻያዎች መደረግ ይችል ነበር እሱም አልተደረገም የሚለ አለ ደግሞ ይሄ የተመለሰው ከስንት ዓመት በፊት ነው በጣም ብዙ አመት በፊት ነው ከዛ በኋላ በጣም የኢትዮጵያ ህዝብ ቁጥር በስንት ጥፍ አድገዋል ከሀምሳ ዓመት በፊት ነው ስልሳስድስት ላይ ነበር የተመለሰው ከዛ በኋላ ያው እንግዲህ የመጣውን የህዝብ ቁጥር ስታይ ደግሞ እነሱ ሰዎች መሬት አላቸው ወይ የሚል ጥያቄ ያስጠይቃል በፅንሰ ሀሳብ ደረጃ ግን በፊውዳል ስርዓት የነበረው የመሬትን ስሪት የደርግ ስርዓት ቀይሮታል እና በተወሰነ መንገድ በፖሊሲ ደረጃ ተመልሷል ስለዚህ አንድ የተመለሰ ብለን ርማት ውስጥ የብሔር ጥያቄ ነው ከዛ የብሔር ጥያቄ ነው የብሄር ጥያቄ እንግዲህ ደርግ የንጉሱን ስርዓት የጣሉት ሁለት ዋና ዋና ጥያቄዎች አሉ የመሬት ጥያቄና የብሄር ጥያቄ ደርግ የመሬት ጥያቄን በአዋጅ መልሶ የብሔር ጥያቄን በአዋጅ ዘጋው ልክ በአዋጅ የተዘጋው የብሔር ጥያቄ ደግሞ የብሔርተኛ ድርጅቶችን ፈጥሮ ወደ ጫካ ላከ ብሔርተኞች ጥያቄን ከፈቱት ብለዋል መጽሐፉ እሱን ይዘው መጡና ደርግን ጣሉት ደርግን ስጥሉ እንግዲህ የመሬት ጥያቄውን ደርግ በተወሰነ መልኩ መልሰዋል ተሳፍሬን የመጣ ነው ጥያቄ የብሔር ጥያቄ ነው የብሔር ጥያቄን እንዴት ብንመልስ ነው ስልጣን ላይ መቆየት የምንችለው የሚል ስማርት ጥያቄ ጠይቆ ይመስለኛል ይህንን የብሔር ትኮር የሆነ ፌዴራሊዝም በመዘርጋት እና አውቅና በመስጠት ዩፎሪያ መፍጠር እንደሚቻል ግን በደንብ ነው የገባቸው ሰዎች ግን እዚህ ጋር እዚህ ላይ ኢህአዴግ የብሔር ጥያቄን መልሷል አልመለሰም ኢምፕሪንሲፕል ለመመለስ ሞክሯል በስትራክቸር በትግበራ ነው ያበላሹው ሲጀመር አንዳንድ ሰዎች ህዋት ኢትዮጵያ ውስጥ የብሔር ጥያቄን አመጣ ወይም ደግሞ የብሔር መከፋፈልን አመጣ የሚል በጣም ሰፊ አርጊመንት አለ እኔ ከሱ ጋር አልስማሙ እኔ የምለው ኢህአዲግ ራሱ የብሔር ጥያቄ ውጤት ነው ብዬ ነው የፈጠረው የብሔር ጥያቄ ኢህአዴግ አይደለም አይደለ ደረጃም የብሔር ጥያቄ ይቀድማል ኤግዛክት ሶ መጣና ምን አረገ ፌዴራሊዝሙ በዚህ መንገድ እንዲዋቀር አረገ በጣም ብዙ ሰው በዚህ መንገድ መዋቀሩን እኮ ይቃወማል በአካባቢ ቢሆን ይሻላል የሚሉ ጥያቄዎች በወቅቱም ነበሩ ከውጭም የሚመጡ እንዳሉ እኔም ራሴ የተጠየቁበት ጊዜ አለ ግን በወቅቱ የነበሩት ሊቃን ሌወር ስማርት ጥያቄ ወንገብጋቢው ጥያቄ እነሱንም ድራይቭ አድርጎ የመጣው የህዝቡን መተንሽን ሊይዝ የሚችለው ያቺ እንደሆነችና በዛ መንገድ ቢያዋቅሩ ቶሎ ተቀባይነት እንደሚያገኙ ነው ያዩት ከዛ በኋላ እንዴት ወዴት ሊለጠጥ ይችላል የኮንፍሊክት ብሪድ ሊያደረግ ይችላል የሚለውን ነገር ምናልባት በዛ ዲቴል አይተወታል የሚል እምነት የለኝ ሌላ ወይስ በወቅቱ ይቻላል ወይ የሚልም ጥያቄ ጠይቄ እኔ አስፈሪ ሆኖ ነው ሰው ምን አደረገ አደራጀ ራሳቸውን በራሳቸው እንዲያስተዳድሮ አረገ የተወሰኑትን ሁሉንም አይደለም አለ ከዛ ቱሰም ኤክስቴንት ሰፖርት አገኘ ከዛ በኋላ እንግዲህ ሁሉም ራሱን በራሱ ማስተዳደር ጀመረ ነፃ ትሆንና ተመጣለት ጥያቄ ይኖራል ባይዘይ ይህንን እኮ የምታደረገው ጥያቄ ለመጠየቅ ብቻ ነው እንጂ ጥያቄ አይመለስም በፌዴራል ስትራክቸሩ ሙሉ በሙሉ የብሄር ጥያቄ ጠይቅ መልሳለሁ ብሎ አምኖ ያደረግ የሚያስመስል ነገሮች አሉ ምንድ ነው በቋንቋ አችሁ ትማሩ የለ ለሁሉም ጥያቄ ቋንቋ አችሁ ትማሩ ይሆናል እንዴ ልማት ነው የምፈልገው ካለ በቋንቋ እየተማ ልማትና ቋንቋ ምን ባህልን እያሳደግክ አይደለም እንዴ ልማት ምን ያደረግላል አይባል ወይም ደግሞ ራምፓንት የሆኑ የሰው ልጅ መብት ጥሰቶች ሲከሰቱ በቋንቋ እየተማርክ አደለ እን ብጥስ ምን አለበት አትልም በዚክ ሪዝን ራስን በራስን ማስተዳደር የፈለግክበት ምክንያት ራሱ እነዚህን ነገሮች በትክክል ለማግኘት ነው አሁን ኢህአዲግ ስትራክቸሩን ሰርቶ እነዚህ ዲሞክራቲክ የሆኑ ነገሮች መመለስ ላይ ግን ኮምፕሊት ነው ፌል ያደርገው ዶክተር ብርሃኑ እሱ ላይ ላስቁሞት ስለዚህ የመሬትና የብሔር ጥያቄ በመርህ ደረጃ ተመልሷል በመርህ ደረጃ አሁን የብሔር ድርጅቶች ዋና ጥያቄ የመሬትና የብሔር ነበረ የብሔርና የመሬት ጥያቄ በደርግና በኢህአዴግ ከተመለሰ የብሔር ድርጅቶች ጥያቄ ተመልሷል ማለት ነው ስለዚህ የብሔር ድርጅቶች ምን ያረቃሉ አሁን እንግዲህ እዚህ ላይ እንግዲህ ጥንቃቄ ማድረግ ያስፈልጋል ምክንያቱም ኢትዮጵያ ውስጥ ስንት ብሔር አለ የትኞቹ ነው የተመለሰ ኢትዮጵያ ውስጥ ያልተመለሰ የብሄር ጥያቄ አለ ብለው ያምናሉ ኦፍኮርስ እንዴ እሱማ በየጊዜው ብሪድ ያደረገ ቢያንስ ቢያንስ ምን ለምሳሌ ዛሬ ክልሉን በራሱ በብሔሩ ደረጃ ክልል መሆን የማይችል ብሄር አለ እንበል በቁጥር እኮ እሱ እኮ ታዳ ዶክተር ብርሃኑሱ ላይ የብሄር ማንነቱ ተመልሶለታል ታውቆለታል ታውቆለታል የክልልነት ጥያቄ የሚያቀርብ ከሆነ የመደራጀት ጥያቄ ነው ብሄር ራሱ እኮ እሱ ብሄር እውቅና ተሰጠው እኮ ሲሰጠው የብሄርያቄነቱ የብሄር ጥያቄ እኮ ምትጠይቀ ወይም ደግሞ የብሄርተኝነት እንቅስቃሴ የምታመጣ እኮ የራስን እድል በራሲ ለመወሰን ነው የምትወስኖ ደግሞ አስተዳደራዊ ይሆናል ለዛ ነው እኮ ብሄር የፖለቲካ ሀሳብ ይጫነዋል የምንለው ዛሬ ለምሳሌ የሆነ ብሄር ቁጥሩ ትንሽ ስለሆነ ቀበሌም መሆን አይችልም ወረዳ መሆን አይችልም ዞንም መሆን አይችልም ክልልም መሆን አይችልም ግን የተለየ ቋንቋ የተለየ ባህል የተለያየ ታሪክ የተለየ ፍላጎት ሊኖረው ይችላል ይሄ እኮ አድጎ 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 ነገ እኮ የክልል ጥያቄ ሊጠይቅ ይችላል የክልል ጥያቄነቱ የሚመለሰው በዲሞክራሲ ስለዚህ ያልተመለሰ የብሄር ጥያቄ የለም ብለን ቢያንስ ቢያንስ ደረጃ ኢትዮጵያ ውስጥ ያልተመለሰ የብሄር ጥያቄ የለም ብለን በፕሪንስፕል ደረጃ ምክንያቱም ጥያቄውን ሲኖሮ መጠየቅ እንደሚችል እና ሊመለስለት እንደሚችል እውቅና አመላካች ነገሮች ስለዚህ ቀጣይ የዲሞክራሲ ጥያቄ የኔ ጥያቄ ምን የኦሮሞ ህዝብ የኦሮሞ ብሔርተኝነት ሲያቀነቅ የነበረው ጥያቄ ተመልሶለታል የትግራይ ብሔርተኝነት ሲያቀነቅነው የነበረው ጥያቄ ተመልሶለታል የሲዳማም ተመልሶለታል የአፋርም ተመልሷል የሶማሌም ተመልሷል ሌሎችም ተመልሷል ይሄ ጥያቄ ከተመለሰ በኋላ የኦሮሞ የብሄር ድርጅቶች የትግራይ የብሄር ድርጅቶች የአማራ የብሄር ድርጅቶች በዚህ የፖለቲካ አውድ ውስጥ ምን ያደረጋሉ መጀመሪያ ኮ ብሄር እውቅና ለማምጣት ነው አደለ የተደራጁት ልክ ሲደራጁ ግን ይከስማሉ ማለት አደለም ምንድን የቀራቸው ጥያቄ ጎቱ ዘ ጥያቄዎቹን እየጠየቁ ያስመልሳሉ ማለት ነው ብዙ ጥያቄዎች አሁን ለምሳሌ የኦሮሞ የኦሮሞን ብንወስድ አሁን ለምሳሌ ብዙ ጥያቄዎች የሚጠየቁ ጥያቄዎችን በትክክል ካየ አጣም እንደዚህ አይደለም መመለስ የነበረበት ድንበሩ እዚ ጋር እንዲህ ያለበት የሚል ሊኖረው ይችላል ከዛ ውጭ ግን ብዙ ጥያቄዎቹ የዲሞክራሲ ጥያቄ ናቸው አዎ የዲሞክራሲ ጥያቄ ላይ ከደረስን ከብሔር አደረጃጀት ተወጥቶ የዲሞክራሲ ስርዓትን ማስተናገድ የሚችል የዜጋ ዴሞክራሲ ና የዜግነት ፖለቲካና ዜግነትን መሰረት ያደረጉ የፖለቲካ ድርጅቶች ወደ ሱ ነው መሸጋገር ያልቻል ነው ጥያቄዎቹ ተመልሶ ጠያቄዎቹ ምን ያደረጋሉ ይል አሁን እነዚህ ሁለቱ አሁን አነሳቸው የመደራጃ መሪዎች የግድ አንዱ ጠፍቶ ሌላ መምጣት የለበትም ቢካስ ሁለቱም የአንድ ነ አሁን ለምሳሌ እኔ አንድ ሰው በብሔሩ ደረጃ የብሔሩን መብት ለማስከበር ይንቀሳቀሳል በሀገሩ ደረጃም ደግሞ የሀገሩን ጥቅም ለማስከበር ይንቀሳቀሳል በሀገሩ ደረጃ የሀገሩን መብት ለማስጠበቅ የሚንቀሳቀሰው በብሔሩ ባለው ውክልና ነው አመራር ከሆነ አደለም እንደዛ ነው ኢትዮጵያ ውስጥ የብሔር ድርጅቶች ኮምፕሊት መክሰም አለባቸው ወይም ደግሞ ራሳቸውን ወደ ሌላ ትራንስፎርም ማድረግ አለባቸው የሚለው ሪያሊስቲክ ነው ወይ ለምሳሌ በክልል የሚደራጁ ፓርቲዎችን የፈለገ ስም ብትሰጠው የዛ ክልል ወይም የዛ ብሄር ነው የሚሆ ሀገራዊም ፓርቲ ብንመሰርተውን ህብረ ብሔራዊ ነው የሚሆኑት ህብረ ብሄራዊ ይሆናሉ ግን አሁን ለምሳሌ የምንመሰለት ከዚህ በኋላ እዚህ ሀገር ወደ መሬት ላውርድ ኦነግ ምን ያረጋል አብን ምን ያረጋል ህዋሀት ምን ያረጋል ምክንያቱም ኦነግ የክልል ክልልን መሰረት አድርጎ የሚንቀሳቀስ ፓርቲ ሆኖ ህወሀት ክልልን መሰረት አድርጎ የሚንቀሳቀሱ ነው አብን ክልልን መሰረት አድርጎ የሚንቀሳቀስ ከሆነ ዋና ዓላማውና ትኩረቱ የተመሰረተበትንና ማህበራዊ መሰረቴ የሚለውን ክልል ህዝብ ጥቅም ማስጠበቅ ነው በኢትዮጵያ ሁኔታ ደግሞ የሁለት ክልሎች ብሔራዊ ጥቅምና ፍላጎት ላይ ግጭት አለ ስለዚህ አብንን እንዴት የኦሮሞ ህዝብ አምኖ ሊቀበለው ይችላል ኦነ ግን እንዴት የአማራ ህዝብ አምኖ ሊቀበለው ይችላል ህዋሃትን እንዴት የአማራና የኦሮሞ ህዝብ አምኖ ሊቀበለው ይችላል በእንዲህ አይነት መንገድ ጠንካራ የሀገራዊ መንግስት መመስረት ይቻላል ወይ አንዱ እንቅፋት እሱ አይደለም ወይ ይነ ጥያቄ ሊሆን እንቅፋት ማለት የራሱን ብቻ የሚያይ ከሆነ አደረጃለምሳሌ አመሰራራቱ አፈጣጠሩ እንደዛ ነው ለምሳሌ ነፃ ሊያወጣ ነው አትሰም ፖይንት ግን አይ ነፃ መውጣት አያስፈልግም ህዋት እንዳደርጉ ማለት ነው አውጪ ነው ህዋት አደለም ትግራይ ግን የሆነ ጊዜ ላይ ቼንጅ ማይንድ አይ ለምን ኢትዮጵያን እንገዛትም ብሎ ወሰነው ነው አደለ እንደው ስማርት ቢሆኑ ኖሮ በቃ ነፃም አውጪ መሆናቸውን ይተውእና ሀገር አስተዳደሪ አይነት ስም በስም ደረጃ ይኮናል አይ አሉንም እኔ አሁንም እዚህ ሆናለሁ እምቢ ካላችሁ ግን ተመልሽ ነጻ ይወጣለሁ ሚል ማደራደሪያ ነገር አርጎ ማስፈራሪያ ይዘው የተቀመጡበት ይሄ እንዳልቀው ለሀገር አንድነት ለመተማመን ለመፍጠር ከባድ ሚስትረስ ይፈጥራል ስለዚህ ብቻል ብቻል ፓርቲዎች ወይም ደግሞ የብሔር ነጻ ድርጅቶች ብሔራቸው በተወሰነ መልኩ የራሱን መብት በራሱ ማስተዳደር የሚያስችለው ቁመና ላይ መሆኑን ሲያረጋግጥ እንዳልከ ሞር ዲሞክራቲክ በሆነ መንገድ ጥያቄዎቻቸውን የሚያስተናግዱበት ደረጃ ላይ ቢደርሱ ለዛ የሚሆን ስም አሁን የኦሮሞ ኦፒዲ ሁን ኦዴፓ በነበረ ጊዜ ሁ ለምሳሌ የኦሮሞ ዲሞክራሲያዊ ድርጅት ዲሞክራሲያዊ በሆነ መንገድ ጥያቄ ማስመስ ነፃ ውጭ ከሚባለው አደለም እንትን አረገ ቢካ አሁን ያለው አደረጃጀት የራስን እድል በራስ ለመወሰን በቂ ነው እዚ ውስጥ ዲሞክራሲያዊ በሆነ መንገድ ጥያቄዎቹን ማስመለስ ከቻል ሰላም ይመጣል የገሊያ ነፃ ውጭ ሆኖ ኢትዮጵያን መምራት ይቻላል ከባድ በጣም ከባድ በጣም ከባድ ተደራድሮ በእርግጥ ሁሉም ቦታ እንደዚ አይነት ሆኖ በቃ ግድ የላችሁም እንስማማ ብሎ ተስማምቶ ፕራክቲካሊ ግን የሚሰሩት ነገር እንደ ለኢትዮጵያ ህዝብ በሂደት ተቀባይነት አግኝቶ የሚሄድበት መንገድ ከተፈጠረ ሊሆን ይችል ይሆናል ግን በጣም ብዙ ማገዶ ነው የሚፈጀው ማለት ነው እምነቱን ለማግኘት እና ቢቻል ቢቻል የመሬት ጥያቄም ለምሳሌ እንዳልነው እኮ ኢንፕሪንሲፕል ያን የተመለሰ እንጂ ዛሬ የመሬት ጥያቄ ያለው ህዝብ የለም ማለት አይደለም አለበት በሂደት በተሻለ ሁኔታ የብሔር ጥያቄም ለምሳሌ አንድ ብሔር እኮ በሂደት ሁለት ሊሆን ይችላል ትንሽ የነበረው ትልቅ ሊሆን ይችላል ጥያቄዎቹ ሊመጡ ይችላሉ ግን ጥያቄዎቹ ሲመጡ ልምዱ ስላለን የማስተናገድ አቅሙ አለን ኢትዝ ኖት ጎነ ነፃ ውጪ መሆን አያስፈልግም ስትጠይቅ ጀስቲፋይብል ከሆነና ሚያስኬድ ከሆነ የሀገሪቷ ነባራዊ ሁኔታ ያንን የሚችል ከሆነ መሆን ይቻላል የሚለው ኢምፕሪንሲፕል ካለ ርዝ ሪዝን ወይም የምትሆንበት ስለዚህ እንደዚህ እንደዚህ አይነት ነገሮች በሂደት ይሄንን አምኖ መቀበል ነው የመጀመሪያው አይደለም አሁን ለምሳሌ እነዚህ ድርጅቶች ተቀብለዋል ወይ ሚለው ለሚለው ጥያቄ በግልጽ ተቀብለን ያሉበት አልተቀበልንም ያሉበትም ሁኔታ የለም እዚሁ የማጫወት ከብሄርተኝነት አንጻር ብሄርተኝነት እርስ እንዳሉት የሰው ተፈጥሯዊ አስተሳሰብ ውጤትና ከሰው ጋር አብረው የሚኖር ቢሆንም ኢትዮጵያ ውስጥ ብሄርተኝነት የስልጣን ማስጠበቂያና የባለስልጣኖች መደበቂያ አልሆነም ይሆናል ይሆናል ሆኖ አለም ወደፊትም ይሆናል ይሄንን ሙሉ በሙሉ መቅረፍ የምትችለው መቼ መሰለል ህዝቡ በትክክል ብሄርተኝነት ምን እንደሆነ ሊቃኑ እንዴት ማኒፑሌት ሊያደረጉት እንደሚችሉ እንዴት በእነሱ ስሜት ላይ ካርታ ሊጫወቱበት እንደሚችሉ ህዝቡ የተረዳቀን ግን ማድረግ አይቻል ይቆማል ያን ይቆማል አንዳንዴ ባይዞ ተቃራኒም የሚሆንበት አሁን ብዙ ጊዜ ሲታሰብ አንድ አሁን አንድ ሰው ጠቅላይ ሚኒስትር ሲሆን ወይም የሆነ የፌዴራል ተቋም መሪ ሲሆን ለብሔሩ ያዳላል ተብሎ ይታመናል ወይም ደግሞ ይታማል ግን ተቃራኒም የሚሆንበት ሁኔታ ብሔሩን የሚጎዳበትም ሁኔታ አለ እነሱ የእኔ ስለሆኑ ሄጄ በቃ ምረጥ ወይ ስሉ ይመርጡኛሉ ብሎ ያለውን ገንዘብና ሪሶርስ ደግሞ ሌላ ላይ ይመርጡት የሚችሉ ቦታ ላይ ኢንቨስት አድርጎ እነሱን በፖሊሲ እነዚህን ደግሞ በፕራይሞርድ ያላታችመንት የሚገዙበት አሁንእንዲያ ውስጥ እንደዚህ ሆነዋል አንድ ጊዜ ከሆኔ ግዛት የወጡና በፌዴራል ደረጃ ተሿሚ የሆኑ አመራሮች ከራሳቸው ብሄር ውጭ ሌሎችን ብሄሮች አድሎ እንደሚያ በፖሊሲ እንደሚደግፏቸው በልማት በመሰረተ ልማት እንደሚደግፏቸው የሚያሳዩ ጥናቶችም አሉ እና ዞሮ ዞሮ የህዝቡ ንቃት ሊና እየጨመረ ሲሄድ ብሄርተኝነት ኮምፕሊት ይጠፋል ማለት አይደለም ግን እየተገራ ይሄዳል ኖ ሞር የሆነ አስተሳሰብ እየሆነ ይሄዳል የተገራ ብሄርተኝነት የሚባል ይመጣል የመንግስት አይነቶችን በዘረዘሩበት የመጽሐፎ ክፍል ስለ ሰለሞናዊ መንግስት በሰለሞናዊ ስረ መንግስት ምን ያህል ነገስታት እንዳለፉ አንስተዋል በመጀመሪያው ቃለ ላይ እኔ ብሄርተኛ ነኝ ብሎ ተናግረው ነበርና የብሄርተኞች አንዱ ውዝግብ ሰለሞናዊ ስራው መንግስት የሚባለው መኖርና ለመኖር ላይ ነው አምኖበት እና አለ ብለው አምኖ ነው መጽሐፉ ላይ ይህንን ሀሳብ ይጻፉት መኖርና አለመኖር የሚለው እኔ ያው እዚህ ውስጥ ከሳባዋን ንግስት ንግስና እስከ ብልጽግና ድረስ በኢትዮጵያ ሀገረ መንግስት ግንባታ ውስጥ የብሄርተኝነት ቀለም ምን ይመስላል የሚለው በአጭሩ በጭሩ ለማሳየት ሞክሬ ያለ እና ብዙ ክርክርም አለ በተለይ በሳባዋ ንግስት ዙሪያ ነበረች ወይ አፈ ታሪክ ነው የሸጥ ጽሁፍ ነው የፈተራ ጽሁፍ ነው የሚሉ አሉ በታሪክ እይታ ማለት ነው የእኔ ጥያቄ እሱ አይደለም የሳባ ንግስት ኖረች አልኖረች እውነት ሆነች አልሆነች እውነተኛ ታሪኩ ነው አይደለም የሚለው ላይ አይደለም እኔ የታሪክ ጻፊ አይደለው እሱን ለመመርመር አይደለም የእኔ ዓላማ የኔ ዓላማ ምንድ ነው መልክቱ ምንድ ነው ምንድ ነው ለማስተላለፍ የተፈለገው መልእክት የብሔርተኝነት ቀለሙ ምንድ ነው ነው የብሄርተኝነት ቀለሙ የሚገርም ነው በእግዚአብሔር ከተመረጠው ብሔር የተቀባ ከተቀባው ብሔረሰብ ሄዶ ተወልዶ መጥቶ እዚህ ንጉስ እንዲሆን ማድረግ ግን ተችሏል በፈጠራ ሆን በእውነት ከዛ በኋላ እንዴት ገዢዎቹ ሊጂቲማይዝ እንዳደረገ ደግሞ አይተና ረዥም ዓመት የሰለሞናዊ ስረው መንግስት ረዥም ዓመት ኢትዮጵያን ማስተዳደር ይችላል ኃይለስላሴ ረዥሙን ስም ታቃል አይደለ ሞአንበሳ ዘነገደ ይሁዳ አንድ መቶ ሀ አምስተኛ ሰሎሞኒክ ዳይናስቲ ዲሴንደንት ናቸው እና እኔ እንዳሁም አንዳንድ ጊዜ እኔ አንድ መቶ ሀያሰባተኛ ነኝ ላለውሀያቴ የሆናሉ በማለት ነው እና ይገርመኛል እንትኑ በጣም የሚገርም ጥበብ ማለት ብሄርተኝነት እንዴት አይነት አያል ነገር እንደሆነ ባለፈው ጊዜ አንስቼላሉ በአለም ላይም አሁንም አሉ የሚባሉ የብሄርተኝነት ተቀንቃኝ የብሔርተኛ ጠንካራ ጻፊዎች ጁሾች ናቸው መሰረቱ አንድም አይሁዶች ላይ የደረሰው ጫና በጀርመኖች የደረሰው ጫና አለ የዛ ደግሞ ምላሽ የሆነው እስራኤልን ጠንካራ ሀገረ መንግስት ብሔረ መንግስት የመገንባቱም ነገር አለ ከዛ በላይ ሁሉ ግን ከፈጣሪ የተሰጣቸው መልክት የተመረጡ መሆናቸው የተነገራቸው መሆኑ እስካሁን ድረስ ሊትሬቸር እየመሩ ያሉ በአሜሪካ ነገር የታወቁ ፕሮፌሰሮች ሲያቀነቅኑት ይገርማል እና የእኛ አንዳንድ ጊዜ ምን ነው የሚባለው የዚህ የሰሎሞኒክ ዳይናስቲ ሰሎሞናዊ መንግስት ፈጠራ የሀይኛው ክፍለ ዘመን ነው ወደኋላ ጀስቲፋይ ለማድረግ ነጥ እንደዛም ቢሆን እንኳ እንደዛም ቢሆን እንኳ ብሔርተኝነቱ የተቀዳበት መንገድ እንዴት ማን ብሮ እንደመጣ ምን አይነት ልብስ ታቦቱ ይሄ ሁሉ ጠንካራ የሆነ ሀገረ መንግስት መፍጠርና የዛ መንግስት ገዢ መሬት ለማስያዝ ያለሜ በጣም የሚገርም የብሔርተኝነት ሀይል ለመፍጠር የተሞከረ ነገር ነው ብዬ ነው ያመንኩትና ከዛ እኔ አይጀስት ፎርገት መኖር አለመኖሩ መልክቱ ላይ ትኩረት አርግ ምክንያቱም መልክቱ ነው ዛሬ ያለው የሳባዋ ንግስት በዛ ጊዜ ብትኖርም ባትኖርም ዛሬ የለችም ወይም ደግሞ ከአምሳ ዓመት በፊትም የለችም ግን አሳቡ ከአምሳ ዓመት በፊት ኢትዮጵያን ይገዛ ነበር እና እሱ ላይ ትኩረት አድርገን ስናይ አንድም ትርክት እንዴት ፓወርፉል እንደሆነ ሀይለኛ እንደሆነ ነው የሚያሳየው ብርተኝነት አክቹዋሊ የትርክት ውጤት ነው የትርክትን መሰረት ነው የሚሆ በኤርተኝነት ና ትርክት ዶሮና እንቁላል ናቸው እና ያ ትርክት በጣም ፓወርፉል እንደነበረ ከዛ በኋላ ሁን ለምሳሌ የዲት ጉዲትን ብታይ ከአክሱም የዳማይት ኪንግደም ወደ አክሱም ተከፍሎ አክሱም የነበረው ጥንካሬ ከዛ ከዮዲት ጉዲት ጋር የነበረው ግጭት ከዛ በኋላ ዛጉዎች እንዴት እንደመጡ ከዛ እንዴት የእጆዎች ወደ ላይ እንደወጡ ከቴዎድሮስ ጋር ሲጋጩ ተወድሮስ ከዮሀንስ ጋር ዮሐንስ ከምን ሊጋ ከዛ ይለስለ ይሄን ሁሉ ስታይ ግን የብሔርተኝነት ቀለሙ የኢትዮጵያ ሀገር መንግስት ግንባታ ውስጥ ሁሌም በጣም ፓወርፉል እንደነበረ የሚያሳዩ መረጃዎችን ንግርቶችን ተረቶችን ታሪኮችን ጽሁፎችንም ሙሉ ታገኛለ እና በኢትዮጵያ ሀገረ መንግስት ግንባታ የ3000 ዓመት የሚባለው ትርክት ውስጥ ንግርት ውስጥ የብሔርተኝነት ቀለም ከምንም ነገር በላይ ጎልቶ የሚታይ መሆኑን ለማሳየት ነው ማለት ጥረት ያ የኤፌድሪ ህገ መግቢያ ወይም ደግሞ ፕሪሃምብሉ በጣም ብዙ የሀሳብ ንትርክ ያለበት የህገ መንግስቱ አካል ነው እርስ አስደናቂ ይህን አለማድነቅ አይቻልም ብለውታል እና ከዛ ከፕሪሃምብሉ ላይ እኛ የኢትዮጵያ ብሔር ብሔረሰቦች ና ህዝቦች ሶስት አራት አረፍተ ነገሮችን ካለፈ በኋላ የተዛባ ግንኙነታችን አርመን ይላል ብዙ ክርክር ይሄ ነው ከታሪክ የወረስ ነው የተዛባ ግንኙነት ነው የሚለው ቃል በቃል ኢትዮጵያውያን ከታሪክ የወረሱት የተዛባ ግንኙነት የእውነት መሬት ላይ አለ ወይ እሱ ላይ መጣበታለሁ ፕሪያምብሉም ግን ለምን እንደማደንቅ ልንገር በእርግጥ እሱ ብዙ ሰው ሲያይ ቅንድቡን ቀና አድርገው እንደሚያነብ ኔ ሰበ የኢትዮጵያ ህገ መንግስት ባይዶ ወይ እንደ ሰነድ ላያነበበ እውነት ለመናገር እንደ ሰነድ ላያነበበ ብዙ የሚጎረብጥ ነገር የሌለበት አይዲያል ከተለያየ ሀገር የተወሰደ በደንብ የታሽ ስቴትመንት ነው ብዙ አንቀጹ ደግሞ የዲሞክራሲ ነውየሰብዊ መብትና ዲሞክራሲ ነው ብዙ ሰው የሚጋጭ አይደለም ማን ነው ሲጀመር ብዙ ሰው ያቋዋለ የሚልም ጥያቄ አለ ማለት የሚያውቁት የሉ ማለት አይደለም ከሚተቹት ውስጥ ወይም እንደ አጀንዳ ከሚያነሱት የሚደግፉትም ጽንፍ ይዞ የሚደግፉትም ሆነ ጽንፉ ነው የሚቃወሙት እኔ ህገ መንግስቱን በትክክል አውቆ ነው የሚል እምነት አላደረብኝ ይሄ መገንጠል ምናምን የሚለው ነገር ይነሳል እሱ እውነት ነው አከራካሪ ኢትዮጵያን የሚወድና ኢንታክት እንድትሆን ለሚፈልግ ሰው የመገንጠል ሩም መክፈቱ ሊያሰጋው ይችላል ሌላው ደግሞ አይ እኔ ኢትዮጵያ አስራኝ ነው እስር ቤቴ ነች ስለዚህ ሲፈልግ ቆያለሁ ሲፈልግ ወጣለሁ ደግሞ ለሚያስብ እንትን ነው ሩም ይሰጠዋል ነፃነት ይሰጠዋል እና በሁለት ኢትዮጵያ ውስጥ ባለው ፋክሽን በተለያየ መንገድ ሊታይ አከራካሪ ሊሆን እንደሚችል እሱን አምናለሁ። ግን ደግሞ ህገ ራሱን ማሻሻል እድልም ይሰጣል ስለዚህ ብዙ አጨቃጫቂ ሆነዋል አጨቃጫቂ ሆኖ ያገኘት እና ብዙ ሰው ሲነጋገርበት ያየውት እኔ ፕሪያምብሉ ይሄ ፕሪያምብል አንድም ኢትዮጵያ እንዳልነበረች ከዜሮ እንደሚሰራ ጣርጎ ይጀምራል ይላል እንግዲህ የነበረውን ታሪክ አይዳራ እረዛ አድርጎ እኔ ነኝ የሰራውሽ ብሎ እንደመጀመር ነው ብሎ ይከራከራሉ ሁለተኛ ደግሞ እዛ ውስጥ የተጻፈው ፅንስ ሀሳብ ራሱ እኛ የኢትዮጵያ ብሔሮች ብሔረሰቦች ና ህዝቦች ማን ነው ብሔር ማን ነው ብሔረሰብ ማን ነው ህዝብ የሚል ጥያቃ ይጠየቃል አደለ እና እነዚህ ሁለቱ ይነሱበታሉ ፕሪያምብሉ ላይ በቃ ሰው ህገ መንግስቱን የሚጣላው የመሰለኝ እኔ በፕሪምብሉ ምክንያቱም የህግ ባለሙያዎች የምንላሉ የአንድ ህገ መንግስት እሳቤ ተጠቅልሎ የሚቀመጠው ፕሪምብሉ ላይ ነው እና የዚህ ፕሪያምብል መንፈሱ ወይም ደግሞ ኢንቴንሽኑ አደገኛ ነው አንድን ህዝብ የሌላ ህዝብ ጠላት አድርጎ ይስላል ነው እና እርስ እንዲህ አይነት ሀሳብ ያለውን መግቢያ እንዴት አደነቁት ነው እኔ ያደነኩበት ሁለት ምክንያት አለኝ አንደኛ እኔ ጊዜ ያው ልጅ ነኝ ማለት ህገ መንግስት ምናምን አላቅም አሁን ላይ ቆሜ ግን ወደኋላ ሳየው ማለት ነው ብዙዎቹ የነፃ ውጭ ድርጅቶች ናቸው እንደዛ ብሎ ቁጭ ብሎ እንዴ በጣም ነው የገረሙኝ ነው በጣምም ጎበዞች ናቸው አልኩ እንዴ ጨርቄም ማቄም ብሎ ኮ እንደ ልክ እንደ ኤርትራ ለመበታተን እንደ አስቦች ጫካ እንደ ቆዩት ቢበታተኑ እኮ ኢትዮጵያን እኮ ዲስመንት ግን ዋይዞ አንድ ስቴፕ መለስ ብሎ ውጭ ብሎ እንደፈለገ የተጣመመ የሚሆን ይሄን ፕሪያምብል ድራፍት ማድረጋቸው እኔ ሪኮግናይዝ አድርጋቸዋሉ ዛሬ ላይ ያሉ አሁን ያነሳቸውን የፖለቲካ ድርጅቶች በተለይ ትጥቅ ትግል ላይ ያሉትን ኑ ነጻፉ ብትላቸው ይህን እንደዚህ አይነት የሚጽፉ ይመስላል ለመቀመጥ ራሱ እኮ ከባድ ነው በእርግጥ በሂደት የሰው ልጅ የመግባባት የመነጋገር እድሉ እየቀነሰ የመጣበት ሁኔታ ነው እና በዛ ጊዜ ያን ሁሉ አመት የታገሉበትን መገንጠል እሳቢያቸውን ቁጭ አድርጎ አብሮ ቁጭ ብሎ በዚህ መንገድ ድራፍት ክራፍት ማድረጋቸው እኛ በተሻለ መንገድ ለመነጋገር እድል አኑሮልን የሄዱ ሰዎች ስለሆኑ እኔ ምንም ስተት ቢኖረው አወንቱ አፕሪሽት አንድ ሱ ነው ሁለተኛ የተዛባ ግንኙነት አለ ነው የተዛባ ግንኙነት ነው የሚለዋ የወረስ ነው የተዛባ ግንኙነት አለ ወይ ላልከው እንደ ሰው ሊለያይ ይችላል ግን የተዛባ አረዳድ ኢትዮጵያ የተዛባ ግንኙነት ኢትዮጵያ ውስጥ አለ ነበረ የተዛባው ግንኙነት ትልቁ ጥያቄ እሱ ነው በኢትዮጵያ ብሔር ብሔረሰቦች ና ህዝቦች በህገ መንግስቱ አገላለጽ በእነሱ መካከል እንደ ህዝብ እንደ ብሄር እንደ ብሄረሰብ የተዛባ ግንኙነት ነበር ል አሁን ብሄር ለብሄር ላይሆን ይችላል ግን ፐርሰፕሽኑ ምንድን ነው ወይም ደግሞ ትርክቱ የነበረው በዛ ጊዜ ምንድ ነው አንዱ ቡድን ከሌሎቹ ቡድን የተሻለ ፈበርዶ ነዋል ማን ነው ያ ወይም ከሰሜን ወደ ታች ተስፋፍቶ መሬት ወዝደዋል ባሪያ አርገዋል እንደዚህ ነው በተለይ ከመሬት ጋር የተገናኙ ከማንነት ጋር የተገናኙ ጥያቄዎች በሰፊ ይሆናል ስለዚህ እነሱን ነው ከታሪክ የወረስ ነው የተዛባ ግንኙነት አንዱ ባለባት ሌላው ገባር ጭሰኛ የሆነበት ስርዓት አለ እንደ ህዝብ ገባር እንደ ህዝብ ባለባት የነበረ አለ አይደለም ለዚህ እኮ ነው ብሔር ብሔረሰቦች ብሎ ሲያስቀምጥ እኮ የሆነን ህዝብ አስገባሪ የሆነን ህዝብ ገባሪ ነው ያደርገው በኢትዮጵያ ታሪክ ውስጥ አንዱ ህዝብ ሌላውን ገባር አድርጎ ያስገበረበት ያ ታሪክ አለ አይ ብሄር አይልማ አሁን እዚህ ጋር ላይ የተቀመጡት የኢትዮጵያ ብሔር ብሔረሰቦችና ህዝቦች በእርግጥ ኢትዮጵያን ከዜሮ ጀምራል የሚሉትን የምቃወመ ሆነ እኛ የኢትዮጵያ ብሎ ነው የሚጀምረው ኢትዮጵያን ሪኮግናይዝ አክኖሎጂ አድርጎ ነው የሚጀምረው ያለነው ብሔር ብሔረሰቦች አሁን እውቅና ስላገኙ ከዛ በፊት በነበረው መደብ ይሁን ስርዓት ስርዓቱ እኩል ትሪት አላረግንም ቢያዝድ የሆነ ትሪትመንት ነበረ የሚለውን እምነት ይዞ ነው ማለት ሁሉም እንደዛ ያምናል ማለት አይደለም ግን እንደዛ የሚያምን የህገ መንግስቱ አገላለጽ እንደሱ አይደለም ምናልባት ስርዓቶች በፈጠሩት የተዛባ ግንኙነት አርመን ቢል ወደ ስርዓት ይወስድ ነበር አሁን እኮ የህገ መንግስቱ ባለቤት የኢትዮጵያ ብሄረሰቦች ና ህዝቦች ናቸው አይደለም የታሪኩ ባለቤቶችም የኢትዮጵያ ብሄር ብሔረሰቦችና ህዝቦች ናቸው እውነት ነው የተዛባው ግንኙነትን ባለቤት የኢትዮጵያ ብሔር ብሔረሰቦችና ህዝቦች ናቸው ይሄ ከሆነ በተዛባው ግንኙነት ውስጥ እንደ ህዝብ አንዱን የጨቆነ እንደ ህዝብ ደግሞ የተጨቆነ አለ የሚል ኢንቴንሽን አለው አይ አይደለም አይ ቲንክ የክላስ ነገር ላይ ብዙ ልዩነት ያላቸው አይመስለኝም ገዢ መደቡ መደብማ ነበር ጨቋኝ ገዢ መደቡ መሆኑ ላይ ብዙ ኢሹ ያለው ማለት ማይነር የሆነ ያገላለጽ አንዳንዴ እንብሎ የመለጠጥ የራስንም ብሄር አንዳንድ የመጨመር ነገሮችም አሉ ለምሳሌ ሸዋ ኦሮሞ የሚጨመርበትም አካሄዶች ነበሩ መደቡ ላይ ችግራል አይደለም ምንድን ነው መደቡ ሁሌም የሆነ ቡድን ባህልና ቋንቋ ይዞ ስለሚሄድ የዛ ቋንቋና ባህል ባለቤት የሆነው ማህበረሰብ የተሻለ በዝ በዝባዥባ አይሆንም? የተሻለ ፈቨርድ ሊሆን ይችላል የሚለው ግን እምነት አለ እምነት ነው እውነት እምነት ነው ይሄ ይሄንን በፋክት አስደግፎ አይደለም ሲያረቁ ይሄንን እንደ መነሻ ሲያነሱ ኤቪደንስ ቤዝድ ነው ለ ምሳሌ አንተ ዳይት አማርኛ በመናገር እና አማርኛ የሚናገር ገዢ መደብ በመኖሩ ቢኮስ ኦፍ ዩር ላንጉጅ ብቻ ፈቨርድ ልትሆን ትችላ በቀላሉ ፐነትሬት አርገ ሲስተም ውስጥ ልትገባ ትችላል እኔ ደግሞ ኦሮምኛ ተናጋሪ በመሆኔ ብቻ መደቡም ራሱ ሳያቀኝ ፐነትሬት አርጌ ላልገባ ይችላለሁ አሁን በእኔና በአንተ መካከል የተዛባ ነገር አለ ማለት ዩ ጌት ፈቨር ሚኖት ይሄንን እንደ የተዛባ ስራቱ የተፈጠረው እኔ እናንተን እኩል ትሪት ያለማድረግ አምባላንስ ዴሞን ነገር ፈጥረዋል ማለት ሆኖ ነው ያገኘው ዶክተር ማ ግን ደግሞ የለም ብሎም መጀመር በእርግጥ አይቻለም የነፃዎች ድርጅቶች ናቸው የብዙ ሰው ጥያቄ በንጉሳዊ ስርዓት ኢትዮጵያ ስተዳደርበት በነበረ ጊዜ የአማራ ህዝብ በንጉሱ ስርዓቱ ገባር ጭሰኛ መሬቱ የተነጠቀበት አልነበረም ወይ ነበረ ታዲያ ይህን ህዝብ እንደገና እንዴት ሲጨቆን የነበረን ህዝብ እንዴት የስርዓቱ አካልና ጨቋኝ ተደርገው እንዴት ይቀርባል አጌን እኔ ህዝቡን ማለት የአማራን ህዝብ ዛሬም ላይ ሆንን ስናይ እንደ ህዝብ የአማራ ህዝብ ከሌላው የኢትዮጵያ ህዝብ በተሻለ ሁኔታ ተጠቅመዋል የሚል እምነት ያለው ሎጂካል ሰው አለ ብዬ አላምንም። ግን አጌን ስርአቱ ግን ቅርብ ነው ኦንሊ ቢኮዝ ኦፍ ካልቸር አንዱ ወጥቶ ቢመጣ የሚገጥመው ባሪየርና ከሌላ ቦታ ወቶ ቢመጣ የሚገጥመው ባሪየር ግን የተለያየ ነው ህዝብን እንደ ህዝብ ተጠቃሚ ነበር ማለት አይደለም ግን መደቡ ውስጥ የመግባት እድል ግን ይለያያል አንተ ኢዚሊ ልትገባ ትችል ማለት በዛም ምክንያት ነው ሞር የሚሆኑት እንጂ የአማራን ህዝብ ፈቨር ለማድረግ ፈልገ አይደለም የገዢ መደቡ ቋንቋ የገዢ ማደቡ ባህል ባህል የገዢ መደቡ ስታይል ለህዝቡ ስለሚቀርብ ከህዝቡ አንድ ሊት ወጥቶ ሲመጣ ይገባል ሌላም ይገባል ከዛ አስር ይሆናል ማለት ነው ከሌላም ይመጣው አንድ ይሆናል ይሄ አስር ይሄ አንድ ብሎ ለሚቆጥር ሰው ይሄ የተዛባ ነው የሚለውን ሊፈጥር ይችላል እኔ አሁን ፕሪያምብሉ ላይ የተዛባ ከታሪክ የወረስ ነው የሚለው አዶን ቲንክ የተጋነነ አይመስለኝም ለምን መሰለኝ እነዚህ እኮ አውጪ ነበሩ ከዛ የባሴ የተካረረ ትርክት ይዞ እኮ ነው ጫካ የገቡከነጻውጫዎቹ ጋር እኮ የአማራ ነጻውጫዎች አብረው ነበር ነበሩ አሁን ለምሳሌ እነሱ የአማራ ህዝብ ቢሆን ኖሮ ጨቋኙ ከማን ነው ነጻ የሚያወጡት ከስርአቱ ነው የሚያወጡት ሁለተኛ ደግሞ ስርአቱ ገዢ መደቡ ከአማራ ህዝብ ብቻ የተወጣጣ ነው የሚልም እምነት የለኝም አማርኛ ይናገራሉ እንጂ ኦልሞስት የሁሉም ብሄር ብሄረሰቦች ይኖርበታል በተለይ እዚህ ሸዋ አካባቢ የኦሮሞ ለምሳሌ ሁሉም ስርዓት ውስጥ ነበሩ ማለት ይቻላል እና የእኔ የፕራምብሉ አፕሪሽን ቁጭ ብሎ ድራፍት ማድረግ የኢትዮጵያ ማነው አሜሪካ እስከዛ ድረስ በ 1 ባት ነው የተጻፈ ህገ መንግስት ይዛ የምትሄደው ብዙ ሰው ህገ መንግስቱ የሆነ ይመስለዋል አይደለም ዛሬ ቁጭ ብሎ እንደዚ አይነት ማርቀቅ መስማማት ተነጋግረው የሆነ ነገር ላይ መድረስ ቀላል ስላሉ የመንግስታትን አይነቶችን ባስቀመጡበት ሌላው የፍጹም የንጉሳዊ ህገ መንግስታዊ ንጉሳዊ ከዛ በኋላ ደግሞ ፍሮም ኦሊጋርኪ ወደ ወደ ኦሊጋርኪ ብለው አስቀመጡና እኔ ማንሳት ጥያቄ የፈለግኩት ግን ከኢህአዴግ የ27ባት ዓመት ቆይታ በኋላ የተመሰረተውን መንግስት ከኦሊጋርኪ 2010 ወደ ዲሞክራሲ ብሎ አስቀምጡት መንግስታትን በተለያየ መንገድ መከፋፈል ይቻላል በጣም በብዙ በአይዲዮሎጂ መክፈል ትችላለ በሚከተለው የኢኮኖሚክ ሲስተም ሶሻሊስት ካፒታሊስት በሚከተለው የፖለቲካል አይዲዮሎጂ ሪብለሪስት ናሽናሊስት ብለ መክፈል ትችላለ ሌላኛው መንግስትን የመክፈያ መንገድ መንግስት የመንግስት ስርዓትን የሚያስተዳድሩ በጣም ፓወርፉል በሆኑ የሰዎች ቁጥር ነው ከዛ አንጻር የመጀመሪያው የአንድ ሰው መንግስት የሆነው ኦሊጋርክ ይባላል አንድ ነው በቃ ገዢው ያ ገዢ ስልጣኑን የሚያገኘው ከሁለት መንገድ ነው ያው በኋላ ሲሻሻል አብሶሉት ሞናርክ የሚባለው ከፈጣሪ ወይም ከበላይ ከይል የተቀባ ነው ለምሳሌ እኛ እሱን አይተናልጽ ለስላሴ ቶሰም ክስተንት ፍጹም ንጉሳ ነበረ ከዛ በኋላ ደግሞ ህገ የሆነዋል ምንድነው በእርግጥ አጽ ያለ ስላሴ ህገ መንግስት ማለት ስልጣናቸው በህዝብ ሲወሰን በዛ ህገ መንግስት ውስጥ በተቀመጠ ልክ ነው የሚሰሩት ማለት ነው ስልጣናቸው በህገ መንግስቱ ነው የሚገደበው ግን አጽ ያለ ስላሴ በሆነ ንግግራቸው ላይ የመጀመሪያውን በ1953 ነው ህገ መንግስቱን ሲያረቁ ለህዝባችን ህገ መንግስት ሰጠን ብለው ነበር ና ብቻ የአንድ ሰው አገዛዙ ነው ፍጹማዊና ህገ መንግስታዊ ሊሆን ይችላል ከዛ ደግሞ የጥቂት ሰዎች መንግስት የሚባላል ጥቂት ሰዎች አንድ ላይ ተሰብስቦ መንግስት ይመሰርታሉ ኦሊጋርኪ ይባላል ይሄ ሀይል የሚመጣው ወይም ብዙ ገንዘብ ካላቸው ሰዎች ወታደራዊ ስልጣን ካላቸው ሰዎች ሊሆን ይችላል ወይም በፖለቲካ ሀሳብ የሚደራጁ ሊሆን ይችላል ብቻ ጥቂት ሰዎች አጠቃላይ ሀገሪቷን ሁኔታ ሲዘውሩ ኦሊጋርኪ የሚባል ወይም የጥቂት ሰዎች መንግስት የሚባል ይመሰረታል ማለት ቀጥሎ የሚመጣው ዲሞክራሲ ነው የህዝብ መንግስት ህዝቡ ራሱን የሚያስተዳድርበት መንግስት እንደማለት ነው በውክልና እና በምርጫ የሚመሰረት በምርጫ የሚመሰረት በህዝብ ዩንታ አግኝቶ የሚመረጥ የህዝብ መንግስት ይባላል ስለዚህ የአንድ ሰው መንግስት አለ የጥቂት ሰዎች መንግስት አለ የህዝብ መንግስት አለ ሶስቱንም አይተናል ማለት ይቻላል በመጽሐፎ ላይ የጥቂት ያው የቅርቡ እንድናነሳ ነው የጥቂት ቡድን መንግስት የሚባለው የደርግንም የኢህአዴግንም አስቀምጠዋል ይሄኛውን መጽሐፍ ያነበቡ ሰዎች እርስን እንድጠይቅ እና ይህን ጥያቄ እንዳቀርብ ያሉ ሰዎች አሁን ያለውን መንግስት በእርስዎ አገላለጽ የዴሞክራሲያዊ ወይም ደግሞ ከኦሊገርኪ ወደ ዴሞክራሲ የተደረገ ሽግግር እንደሆነ አስቀምጠዋል የሌሎች ይታ አደለም አሁንም ያለው ሰፋ ካለ የቡድን ኦሊገርኪ ጠበብ ካለ የአንድ ሰው መንግስት ነው የሚል ሀሳብ አላችሁ ምንድን ነው እርስ ሚላሽ እሱ እሱ አንደኛ ሮንግ ነው ጀጅመንቱ ኢህአዲግን ምናልባት ከደርግ ለምን ለየህም ብሉኝ ኖሮ ትንሽ ይገባኝ ነበረ በተለይ በ1997 አካባቢ ላይ ደርግ ኦፕን አፕ አድርጎ ኦልሞስት የዲሞክራቲክ መንግስት የመሆን እድሉ ነበረው ከዛ መልሶ ዘጋው እንጂ ወደ ዲሞክራሲያዊ መንግስት በህዝብ ወደሚመረጥ መንግስት የመሸጋገር እድል 97 ላይ ብልጭ ብሎ ነበር ከዛ በኋላ ምርጫ ስ የውሸት ነው እና ጥቂት ሰዎች ኢህአዲግ ብሎ የሰበሰቡትንም ጠርንፎ በጣም በጣት የሚቆጠሩ አይን ዘጠኝ ወይም እንደ ቤበዛ 30 ሰው ሀገር ሲዘውር ነበረ ከደርግ ምንም ተለይተዋል ይሄ ማለት የኢህአዴግ ስራ አስፈጻሚ ማዕከላዊ ኮሚቴ እየተባለ ያለውን መዋቅር ነው የኢህአዴግ ስራ አስፈጻሚ ራሱ ውስጥ ሙላ ነው ከዛ ውስጥ የአንዱ ነው ሌሎቹን ጠርንፎ ነገሯቸው የሚያሰራቸው አራቱ ድርጅቶች የአንድ ስራ አስፈጻሚ አባላት ዘጠኝ ናቸው እነሱ ይመሩ ነበር ነው ግን እኮ በወቅቱ በአብዮታዊ ዲሞክራሲ ህግ ነው ማዕከላዊ ማዕከላዊነት ማዕከላዊ ሴንትራል ዲሞክራሲ ያ በሱ መሰረት እነሱ ያሉትን ውጭ ሲወጡ መቃወም ስለማይችሉ በዛ መንገድ ኦሊጋርኪው ይመራ ነበር ማለት ነው ከደርግ ኮሚቴ ጋር ተቀራራቢ የሆነ ስለሆነ ነው እንግዲህ አንድን መንግስት ዲሞክራሲያዊ የሚያስብለው በህዝብ የተመረጠ መንግስት መሆኑ ነው አይደለም ያ በኢህአዴግ ጊዜ አራት ምርጫ ተከናው ነው አራት ጊዜ ኢህአዴግ ተመርጧል እና ይሄ ዲሞክራሲ መንግስት ያስብለው ግን የምርጫውን ሁኔታ ስናይ ነው የምርጫው ሁኔታ ህዝቡ ከምርጫው በኋላ የሚሰጡ አስተያየት ሁሉ ምርጫው ብሎ የስሙላ እንደሆነ ሀይለስላሴ ኮ እንደዛማ ከሆነ እኮ በፓርላማው ይመረጣሉ ሞናርኪ ሆኖ ይመረጡ ነው በቤተ ክርስቲያንም በፓርላማ የሚመረጡ ነበር ዲሞክራሲያዊ ግን አይደሉም ይሄ ልክ እንደዛ ሆነ መንግስት ዲሞክራሲ ያልኩበት ዋናው ምክንያት እኔ ብልጽግና ስለሆንኩ ብቻ አይደለም አንድም በጣም ተስፋ ያለው ጅምር ነው ገና እንደ ሌሎቹ ያለቀ የተቋጨ ቻፕተር ስላልሆነ ጄጅ ከማድረግ አስፓር ባረግ ነው ምመርጠው ነ ተስፋው ቢካ ትራይድ ሮ ሞናርኪ ኦሊጋር ኦሊጋርኪ ኦሊጋር ኦሊጋር ፌል አርገን ከዛ አሁን ግን የኢትዮጵያ ህዝብ ብቸኛ አማራጩ ወደ ትክክለኛ ፉል ዲሞክራሲ መሻገር ነው ምርጫ የሌለው ነገር ነው የተዘጋ ቻፕተር ነው የብልጽግና ብቸኛ አማራጭ ዲሞክራቲክ መንግስት መሆን ነው ማለት አንድ ነው። ሶ እያመላከትኩ ነው ማለት ነው ሁለተኛ የተደረገውን ምርጫ እኔ ሴኖ ነኜ እስካሁንም ድረስ በምንም ረገድ ባየውት ከነ ክፍተቶቹ ባሉት ሀገራዊ ሁኔታዎች የተገደቡ ነገሮች እንዳሉ ሆኖ ምርጫ ግን በትክክል የተደረገበት ቦታ ላይ ግን የታየው የምርጫ አይነት በትክክል ዲሞክራሲያዊ ምርጫ እና በህዝብ የተመረጠ መንግስት ለመሆኑ ማረጋገጫ ያገኘ እና ምንም አይነት እንከን ያልተነሳበት መሆኑ ጥሩ አመላካች ነው ወደዛ እየተሸጋገረ የሚሄድ መንግስት እንደሚሆን እና ህዝቡም ይሄን አውቆ ሞር አጠናክሮ መተቸት የሚገባው ተችቶ መስተካከል ያለበትን እያስተካከለ ወደዛ እንዲሄድ እንዲገፋም ጭምር ነው ማለት ነው ፓርሻሊ አስፓይሬሽን ነው ነው የመጨረሻ ሁለት ጥያቄዎች ላይ ደርሻለሁ ታሪክና ትርክት የሀገረ መንግስትና የብሄረ መንግስቱ ስጋት እንደሆነ አስቀምጠዋል እንዴት ነው ስጋት የሆኑት ወል ታሪክና ትርክት የኢትዮጵያ ራስ ምታት ናቸው ምንም ሌላ ይሹ የለም እኮ አንዳንድ ጊዜ ምናልባት የዳንኤል ክብረትን መጽሐፍ ሲያነቡ ብዙ ሰዎች በደንብ የትርክትን ሀይለኝነት ይረዳሉ ብያ ምናሉ ትርክት ማለት እኮ ኢትስ ኤቭሪቲንግ እኛ ራሱ እኮ ትርክት አንተ ዳይት አንተ ማለት ስለ ራሲ ያመንከው ለሌሎችም አሳመነ የነገርኮ ሰውዬ ነጸብራቅ ነ ስለዚህ ትርክት ትነ ማለት ነው ትርክቶቻችን ማንነታችንን የምንኖርበትን ሲችዌሽን ወደፊት ጣፋንታችንን በእጅጉ ይወስናሉ ኢትዮጵያ ውስጥ ደግሞ የታሪክ ከታሪክ ቀጻጻፍ ጀምሩ የሶ ሺህ ዓመት ታሪክንም ብናይ ማለት ነው ከሱ ጀምሮ ኔትርክ የሞላበት ሰው እንደፈለገ የሚመነዝርበት የጋራ የሆነ ትርክት ንግርት መፍጠር የረዥም አመት ፈተናችን ነው የቆየ መሆኑ ምንም ጥያቄ የለው አሁንም በተለያዩ አካባቢ ጠመንጃ አንስቶ ኮ ጫካ የገቡት ሰዎች እኮ በጣም የተዛባ እርስ በራሱ የሚጋጭ አንዳንዴ ያልተጻፈ የሚነበብበትም ሁኔታ አለ እና ኢትዮጵያ በጣም የሚጋጩ ትርክቶች ሀገር ነች በጣም ኮንተስትድ የሆነ ናሬቲቭ ያለበት ሀገር ነው እንግዲህ ይሄንን ድራይቭ የሚያደረጉ ደግሞ ሊቃን አሉ እኛ እንደዚህ ነን በቃ ኢትዮጵያ በዚህ ብቻ ነው መታየት አለበት ያ ደግሞ ኢትዮጵያ እንደዚህ ነች በዚህ ብቻ ነው መታየት አለበት ኢትዮጵያ ፍጹም አንድ ነች ኢትዮጵያ ፍጹም የተለያየች ማለት እንደዚህ አይነት ትርክቶች የጋራ ሀገር በመገንባት ረገድ የሚኖራቸው አሉታዊ ተጽኖ በቀላሉ የሚታይ አይደለም ለእኔ ከዛ በላይ ለኢትዮጵያ ፈተና የሚሆን ምንም ነገር የለም ብዬ ነው ማምኑ ይሄ ማስታረቅ ያስፈልጋል ለምሳሌ ይሄ የአንድ አይነትነትና የልዩነት ትርክት ፍጹም አንድ አይነትና ልዩነት ብሎ ያስቀ እሱ አሁን በጣም ነው የሚለጠጠው አይዲያል ታይፕ ይለዋል ማክስ ፌቨር የሚባል ሶሲዮሎጂስት አይዲያል ታይፕ ማለት በመሬት ላይ የማይታይ ግን በጭንቅላት ውስጥ ስለ ኖ ይዜ ከዛ ለሌሎች ነገሮች የምትጠቀ እሱ ከልክ በላይ ስለሚለጠጥ ስለሚጋጭ ለማስታረቅም እንደው በጣም የማይሞክሩ ሆኖ የሚመጡበት ሁኔታ የኢትዮጵያ ሊቃን አንድ ጠረጴዛ ላይ መጥቶ ተነጋግሮ ያለፈውን ታሪካቸው ላይ ያለውን ችግር ያለውን ጥንካሬ አብሮ ለይቶ ይሄንን እዚህ ዘክትን ከዚህ በኋላ እንደዚህ አብረን እንሄድ የሚለው መግባቢያ ላይ የሚለው ኮንክሉዥን ላይ እንዳይደርሱ አድርጓቸዋል። አንድ ኤርኔስት ሬኒን የሚባል ፈረንሳይ በጣም ችግር በነበረችበት ጊዜ የጽፍ ነበር አንድ የታሪክ ምሁራል ኤርኔስት ሬንን ለመጀመሪያ ጊዜ ብሄር የሚለውን ቃል ለመተርጎም የሞከረ ሰው ነው እዚህ መጽሐፍ ውስጥ ጽፍ ያለው ምን ይላል እሱ ብሄር የነፍስና የህይወት መርህ ነው ይላል ይሄ መርህ ሁለት ነገር ላይ ይመሰረታል ይላል ብሄርን በዛ ጊዜ ከአገርም ጋር ኩቨለንት አድርጎ ነው እንግዲህ የኔሽን ስቴት ኮንሰብት ስለሆነ ኔሽን ስቴት ኮንሰት ስር ሀገርም ብሄርም አንድ ነው የሚሆነው እና መንፈሳዊ መንፈሳዊ መሪ ነው የነብስና የመንፈስ መሪ ነው ይላል እና ይሄ ነገር ሁለት ነገር ላይ ይመሰረታል ይላል አንድም ባለፈው የበለጸገ ውርሰ ቅርስ ላይ ሜሞሪ ላይ ነው የሚመሰረተው ያለፈ ነገር ላይ ሁለት ደግሞ ወደፊት አብሮ ለመኖር በምንገባው ቃል ኪዳን ላይ ይመሰረታል ይላል በመጨረሻ ሲደመድ ምን ይላል አንድ ጠንካራ አገር የሚገነባው ይላል አንድ ጠንካራ ሀገር የሚገነባው ህዝቦቿ አብሮ ተስማምቶ ለመርሳት እንዲሁም አብሮ ተስማምቶ ለማስታወስ በሚወስኑት ነገር ላይ ነው ይላል ቁጭ ብለ የተነጋግረ አብሬ ለመዘክቴ ያን ቻፕተር በጋራ ለመርሳት ሆነ አብሬ ይዜ ወደፊት ለመሄድ የምትችለውን ነገርም አብረ ለመወሰን ይሄ የተራራቀው ትርክት መቀራረብ አለበት ቁጭ ብሎ መነጋገር መቻል አለብን የጋራ የሆነ የሚያግባባን ሁላችንንም የሚያቅፈን ራሳችንን የምናይበትም ትርክት አብሮ መገንባት የግድ ይሆናል ማለት ነው የመጨረሻ ጥያቄ የሊብራልን አስተሳሰብና ብሔርተኝነትን ሚዛኑን ሊያስጠርቅ የሚችል አስተሳሰብ መደመር ብለዋል መደመር እንዲህ ያለ አቅም ከየት አምጥቶና እንዴት ያለ አቅም ኑሮት ነው ለዘመናት ብዙ ሀገራት እና ኢትዮጵያም ጭምር እንደዚህ አበሳ እያዩበት ያለውን ችግር ሊያስታርቅን ይችላል መደመር በእኛ ሀገር የተወለደ ሀገራዊ ፅንስ ሀሳብ ስለሆነ ብቻ አይደለም እንደዚህ የሚሆነው መደመር ዓለም አሁን የደረሰችበት ደረጃ ላይ ተቁሙ የተወጠነ ፅንሳ ስለሆነ አስተሳሰብም ስለሆነ አሁን ዓለም ላለችበት ውጥንቅት የተሻለ ነገር ኦፌራ ያረጋል በእርግጥ መደመርን እኔ እንደዛ ፍሬ ያረኩበት መንገድ መደመር የብዙ ነገር ልናይበት የምንችል መነፅር አድርጌ ነው የሰርኩት እኔ ስ አን የክቡር ጠቅላይ ሚኒስትሩ የመደመር ጽሁፎች የሚያስቀምጡት ለሀገራችን ላይን የሚያደረጉት ወረትን ይዞ ጥሩ ነገርን ይዞ መጥፎን እያሻሻሉ ወደፊት መሄድን ማስቀመጡ እንዳለ ሆኖ እኔ ግን ትንሽ ከዛ ለጠጥ አድርጌ እንደ አውትሉክ እንደ ፐርስፔክቲቭ ነው የወሰርኩት በእርግጥ የክቡር ጠቅላይ ሚኒስትሩን መጽሐፍ ነገሮችን በሚዛን ማስቀመጥ ለምሳሌ ውድድርንና ትብብርን ሚዛን ማስጠበቅ የሚል ነገር አለው የግለሰብ መብትንና የቡድን መብትን ሚዛን ማስጠበቅ የሚል ነጻነትንና እኩልነትን ሚዛን ማስጠበቅ የሚል በብዙ መንገድ ባላንስ ነው መደመር ስናየው እኔ መደመርን እዚህ ጋር ያመጣውበት መንገድ የአስተሳሰብ ሚዛን አድርጌ ነው ያስተሳሰብ ሚዛን አርጌ ደግሞ ያመጣሁት እኔ ካነሳዋቸው ቶፒኮች ፐርስፔክቲቭ ብቻ ነው ለምሳሌ ላለፉት መቶ ዓመታት በብሄርተኝነትና በሊበራሊዝም መካከል የነበረው ግጭት ዓለምን ከፍተኛ የሆነ ዋጋ አስከፍሏል ከመቶ ሚሊየን ህዝብ በላይ አልቋል ኤምፓሮች ፈርሷል ሪሶርሶች ወድመዋል ከዛ በኋላም ይሄ ነገር ሲቋጭ አንዱ ተሸንፈዋል አንዱ አሸንፏል ተብሎ ነው ብሄርተኝነት ከተሸነፈበት ምክንያቶች አንዱ ከዲሞክራሲ ጋር የማይታረቅ አስተሳሰብ ነው ተብሎ ነው ከዲሞክራሲ ጋር ሊሄድ አይችልም ከዲሞክራሲ ጋር ሊሄድ የሚችል ሊራል ነው ሊብራል ዲሞክራሲ የዓለማችን ገዢ አይዲዮሎጂ ነው ብሎ ፉኪያማ እንደሁም ፊስትሪ ብሎት ነበር አሁን ያሉ ጸሀፊዎች ደግሞ ምን ይላሉ መሰለኝ አሁን ለምሳሌ ዩኤሊ ታምር ጂዩሻ ብሄርተኝ ትላለች ዲሞክራሲ አለ ውልደቱ በብሄር ማቀፍ ነው አለች በብሄር ማቀፍ ነው ዲሞክራሲ የተወለደው ስለዚህ የዲሞክራሲ የወደፊት ጣፋንታ ከብሄርተኝነት ጋር ካልታረቀ መኖር አይችልም ነው ዲሞክራሲን እንፈልጋለን አሁን አንተ ዲሞክራሲ ፎርሹር ትወዳለ ከሌሎቹ በሙሉ ሊብራሊዝምም የሚወዳለ ለብቻው ነጥ ብሔርተኝነትም የሚወዳለ በተለይ ሊብራሊዝም ብሄርተኝነት ብሔርተኝነት ለመቶ አመት ሶስቱም መሳ ለመሳ ነው ያድጉት እነዚህ አስተሳሰቦች እንደገና የሚጋጩ ከሆነ ያን መቶ ሚሊዮን ሰው ካጠፉ ዛሬ ስንት ሊያጠፉ እንደሚችሉ አደገኛ ነው ማለት የአይዲዮሎጂ ግጭት አጤኒ ኮስት በአለም ደረጃ ልናስወግድ የሚገባን ነገር ነው። የግለሰብ መብት እንጂ የቡድን መብት አያስፈልግም የቡድን መብት እንጂ የግለሰብ መብት አያስፈልግም አንድ ብቻ የሚለው አስተሳሰብ በፍጹም ሊያስገደን አይችልም ግጭቱ ትልቅ ኮስት ስለሚያስገፍ ምንድን ነው ማስታረቅ አስተሳሰቦቹ አብሮ መሄድ እንዲችሉ ትሪ ወይ የሚባላል ሁን ሶስቱን በትሪያንግል የሚያገናኙበት ሊበራልስቶችም ብሄርተኞችም በዲሞክራሲ ማዕቀፍ አንድ ነገር ውስጥ ልዩነታቸውን ጠብቆ ተስማምቶ መኖር የሚችሉበት የመደመር ሚዛን የመጠበቅ ነገር ያስፈልጋል የሚል ነው ለዛ ነው መደመሪን ለነዚህ ሶስቱ ሚዛን ማስጠበቂ ያደርግ ያመጣሁት የብሔርተኝነት መጽሐፍ ጸሐፊ ዶክተር ብርሃን ሌንጅሶ ለነበረን ቆይታ እጅግ ቡና አድርጌ አመሰግነታለሁ ለምገልብ አመሰግናለሁ ክቡራን ተመልካቾቻችን በብሔርተኝነት መጽሐፍ ላይ እያደረግን ያለውን ቆይታ ሁለተኛ ክፍል ለጊዜው እዚህ ላይ ገታ እናደርጋለን በቀጣይ ሳምንት በሦስተኛውና በመጨረሻው ክፍል እንገናኛለን ለሁለቱም ክፍሎች እንግዳ የሆነው አብረይን ቆይታ ያደረጉት የመጽሐፉን ጸሐፊ ዶክተር ብርሃኑ ሌንጅሶን አመሰግናለሁ በሶስተኛው ክፍል እንደሚመለሱም ተስፋ አድርጋለሁኝ ሁለተኛውን ክፍል አጠናቀናል አብራችሁን ስለነበራችሁ እናመሰግናለን ጤና